بسم الله الرحمن الرحيم. الحمد لله الذي وحده، وصلى الله عليه وسلم من لا نبي بعده، وعليه وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. قديش شعب السلام بزونا قرر لا نسو السلمانيال زاري الزيح لقينية مكناتي هنا سمونون دا قرر السيو محبر السبلاي بتالي موطع بنبرو وقتك على كستوست ሞታላይ በነበረው ችግር አብሮነታችንን ለማሳየት በተደረገው ጥስቃሴ እንዳገር እንዳጠቃላይ እንደማህበረሰብ ከፍተኛ የሆነ ርብርብ ተደርጓል። ሁሉም በሚችለው አቅሙ ያለውን ነገር ለግሷል። እኔ ባለፉት ጊዜያቶች ስናገር ነበር፣ በዚህ ጥስቃሴ ያየነው የተለየ ነገር ማህበረሰቡ ገንዘብ አይደለም የሰጠው ልቡን ነው የሰጠው ሐቂቃ ራሱን አሳልፎ አቀርዋል፣ ግዴታውን ተወጥቷል። ዲኑ ኃላፊነት እንዳለበት የያንዳንዱ ሙስሊም ግዴታ እንደሆነ በትክክል ማሳያ የሆነ ስርዓት ሰርቷል። አዲስ አበባ ከተማ ላይ እንደ ከተማ አጠቃላይ በተደረገው ሀገራዊ እንቅስቃሴዎች ውስጥ በመስጊድ ደረጃ እዚህ ባዩሽ መስጊድ የተደረገው ርብርብ ደግሞ ከሁሉም በተሻለ በጣም ጠንካራና ደስ የሚል አብሮነት የታየበት ትልቅ እንቅስቃሴ ስለሆነ እንዳጠቃላይ ለዚህ ለዲናዊ ግዴታ ሁላችንም ማብረም መቆም ስለቻለን አላህ ልናመሰግን ይገባል። እኔ ብዙ ጊዜ እንደዛ አይነት የዲን ስራዎች ተውፊክ ከአላህ ሲመጣ እስልምናኛ ሁለታው ምንውለት ዲን አይደለም። እስልምና የኛ እርዳታ የሚሻ የኛን ድጋፍ የሚፈልግ ዲን አይደለም። እኛ በመደገፋችን የሚቃና እኛ በመተዋችን የሚደክምና የሚዋረድ ዲን አይደለም። አላህ ሱብሃነሁ ወተዓላ ባለቤት አለው ይሄ ዲን። ነገር ግን ከዛ በተቃራኒ አላህ Subhanahu Wa Ta'ala ለዚህ ዲን እርዳታ መስጠት እንድንችል ማገዝ እንድንችል እድሉን ሲሰጠን ይሄ አላህ ምርጫ ነው። አላህ ለናመሰግን ይገባል። ለከማንም በላይ በዚህ ሂደት ውስጥ ትልቅ ማሳያ የተናል ሊመሰገን የሚገባው ለዚህ በር እድሉን ስለሰጠን አላህ ነው። በመቀጠል ደግሞ እንደ ማህበረሰብ ኃላፊነታችን ለመወጣት ባደረግነው እንቅስቃሴ የተገኙት ውጤቶች ትልቅ ማሳያዎች ናቸው። የሞጣ ክስተት ሲመጣ እዚች ሀገር ላይ በመስጊድ ቃጠሎ ደረጃ ወይም በመስጊድ መፍረስ ደረጃ የመጀመሪያ ሆኖ አይደለም። ብዙ መስጊዶች ፈርሰዋል፣ ብዙዎች ተቃጥለዋል፣ ብዙ ወንድሞቻችን ጉዳት ደርሶባቸዋል። በተለያየ አይነት መልኩ እንደ ማህበረሰብ ያሉትን ችግሮች ሁልጊዜ ችግርን በማውራት አይደለም መፍትሄን በመፈለግ መልፋት አለብን በሚል መርህ ብዙ እንቅስቃሴዎች ሲደረጉ ቆይቶ ሞጣ ላይ የመጣውና የተደረገው ነገር ግን በጣም አሳዛኝ አስነዋሪ እንዳገር የማይጠበቅ በተለይ በዚህ ጊዜ ዛሬ እዚች ሀገር ላይ ሁሉም እኩል ይሆናል ተብሎ በሚታሰብበት ጊዜ ውስጥ የዚህ አይነት አስነዋሪ ተግባር መፈጸሙ አሳዛኝ ነው። እነዛ ወንድሞቻችን ልቦቻቸው ሲሰበር ቀልባቸው ሲነካ አንገታቸውን ሲደፉ በዲናቸው በእምነታቸው ያመከራ ሲመጣባቸው እንግዲህ ቁርአኑ ሁልጊዜ ይናገራል ወማነቀሙ منهم الا يؤمنوا بالله العزيز الحميد ነው። ወንጀላቸው አማይ መሆን ነው። እዛ ማህበረሰብ ውስጥ ወንጀላቸው እስላምን መያዛቸው ነው። ወንጀላቸው ላ ኢላሀ ኢላላህ ማለታቸው ነው። ሌላ ወንጀል አልሰሩ። የማንን ንብረት ደፍረው የማንን ነጥቀው የማንን መሬት ይዘው የማንን ንብረት አቃጥለው አይደለም። ኢማናቸው ግን ለመጠቀያ ምክንያት ሆናቸው እብትላእ ነው። ይሄ ሲፈጠር ይሄ ዲን የተወሰኑ ሞጣ አካባቢ ያሉ ሰዎች ወይም የተወሰነ ማህበረሰብ ጉዳይ ስላልሆነ ሁሉም ማህበረሰብ የተዳሙን እንኳን አይደለም ወንድሞቻችን ማንንም ሰው ሲነካ ክብሩ ሲደፈር ሐቁ ሲጣስ እስልምና ከማንም በላይ የሚቆም ዲን ነው። ያንን መሰረት ማሳያ የሆነ ስራ በዚህ ማህበረሰብ ተሰርቷል። እንዳጠቃላይ የፈንድራይዚንግ የገንዘብ አሰባሳቢ ኮሚቴ የመጀመሪያ በምን አይነት መልኩ ገንዘቡ ይሰብሰብ ተብሎ ስንቀመጥ ያብዛኞቹ ወንድሞች ሐሳብ የተወሰኑ ባለሀብቶችን ጠርተን ገንዘብን ሰብስብ ነበር የተባለው የመጀመሪያ ሙከራ። እኔ ግን አይደለም ነበር ያልኩት። አልሐምዱሊላህ ሁሉም በዛ አቋም መስማማት ቻሉ። እናቱም ይሄ ህዝብ ነው ባለቤቱ። በትክክል ጉዳዩ በጉዳዩ ታሟል። የሆነ ነገር ማድረግ እንዳለበት ይስማማልና ህዝቡ ማድረግ አለበት። ለዚህ ማሳያ የሆነ ምሳሌ ደግሞ ትልቅ ምሳሌ ሆናችኋል። እንደዚህ መስጊድ አላህን ለታመሰግኑ ይገባችኋል። አልሐምዱሊላህ ረብል ዓለሚን። ባዩሽ መስጊድ በጣም ትልቅ ሆነ በጣም ትልቅ ሆነ ማሳያ ሆኖ ሞዴል ሆኖ መውጣት ይችላል በያስባል። ትልቅ ሆነ አንድነት ትልቅ ሆነ አብሮነት ማሳያ ሆኖ እንዳጠቃላይ አሁንም ዛሬም ነገም
መቼም በዚች ምድር ላይ سنኖር አላህ Subhanahu Wa Ta'ala ከኛ የሚፈልገው ማነት አለው ቀደም እንዳልኳችሁ ዲኑ ባለቤት አለው አብደላ ኢብኑ አብደላ አብዱል ሙጠሊብ የነብዩ አያት ምን ነበር ያሉት አብራሃ ካዕባ ላይ ያፈርስ ሲመጣ መጀመሪያ መንገድ ላይ የሳቸውን ከብት ነው ያዙት አይደለም ከብቶቻቸውን ወስደውባቸው ከብት ወሰዱ አላቸው ማን እንደዚህ አይነት ሰዎች ሄዱ ሄደው አናገሩት ከብቱ የኔ ነው መልስልኝ አሉት ለአብርሃ አንተ ከብት ይገርማል እንዴ ገና ካዕባልና ፈርስ እየመጣን ነው አንተም ከብትም ሁላችሁም ትጠፋላችሁ ካዕባንም እናፈርሳለን አላቸው አብዱል ሙጠሊብ ምንድነው ያሉት በዛ ሰዓት ላይ እኔ የከብቶቼ ጌታ ነኝ የካዕባ የራሱ ጌታ ነው እሱ መልስ ይሰጣል እኔ ግን ከብቶቼ መልስልኝ ነበር ያሉት ካዕባ ጌታ አለው ባለቤት አለው እሱ መልስ ይሰጣል አሉት ሐቂቃውም ያ ነበር አለም ተራ كيف فعل ربك باصحاب الفيل وردبتن ኔታ ታውቃላችሁ አላህ መልስ ሰጣ አይደለም አብርሃምና ጭፍሮቹ ጋር በቂ ሆነ ምላሽ አላህ ይሰጣል በማንኛውም ጊዜ ከኛ የሚፈልገው ነገር ግን ይላል حتى استيأس الرسل والذين امنوا معه متى نصر الله كل መልእክተኛውና አብረውት ያሉት አማኞች ሁሉ ፈተናው መከራው ችግሩ እየበረታ ሲሄድ መቼ ነው አላህ እርዳታ ብለው የመጨረሻውን ሁሉ ሙከራቸውን አሟጣው ሄደው ሲሄዱ አላ ኢነ ነስር الله قريب ነው የአላህ እርዳታ ቅርብ ነው ሰበብ ነው ነብይ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ሲወጡ ስንት መንገድ ነው የተከተሉት ወደ 11 የሚጠጋ ኮሂላዎች ምክንያቶችን ተከትለዋል አይደል ከቤት ሲወጡ ተደብቀው ወጡ ባሳቻ ሰዓት ወጡ መንገዳቸው ለውጠው ወጡ ሁሉ ነገር አደረጉ ያ ሁሉ ሙከራ ተደረገ እንደሰው በቃ አስባብ አደረሱ ቁረይሾች ግን ነብዩና ሰይድና አቡበከር ሲዲቅ ያሉበት ቦታ ላይ መጡ ያን ጊዜ ወዴት ነው ጉዳዩ የሚመለሰው ወደ ባለቤት ነው የሚመለሰው ሰይድና አቡበከር ሲዲቅ لو نظر احد الى رجله لرعانا يا رسول الله عندኛው እኮ ወደ እግሩ ገንበስ ብሎ ቢያይ ያለንበትን ቦታ ያርሲላቸው ما ظنك بالسنين والله ثالثهما على الرسول صلى الله عليه وسلم ما تتطرطر على توبك ኛ ሁለት ብንሆንም ሶስተኛችን አላህ ነው አሉ ባለቤት አሉ እኛ እንደሰው ማድረግ ያለብንን አድርሰናል አላህ ደግሞ ስራውን ይሰራ እንደ ማህበረሰብ እንደሰው እኛ ምን ሰራውና ልንሰራው የሚገባ ግዴታ አለብን ለዚህ ደግሞ ሲድቅ ይሄ ሐቂቃ ለዚህ ኢማን የሲድቅ ማሳያ መገለጫ ሆኖ የቀረበ ነው በያምናል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዚህ ሂጅራው ጉዞ ላይ ነብዩና አቡበከርን ያገኘ 100 ግመል ይሰጣል ተብሎ ቃል ሲገባ ቁረይሾች 100 ግመል ማለት ሰዓት ላይ 100 ቮልቮ ማለት ነው ነብዩን ይዞ የመጣ ሰው እንግዲህ በብዙ ጥረት መታቆት ታሪክ አለ ሱራቃ ኢብኑ ማሊክ ደረሰባቸው አይደል ሲያገኛቸው ረሱል አሚን ሰለላሁ ዐለይሂ ወሰለም እንደነ ያሉት ارجعت يا سراقه فلك سوار ينكسر انا يالو اني قال لك بالله قالوا انت كتملسك اني انت تكتملسك يكسران انبار لانت قال جبالله الله قالوا بزمنه تلك حيال ينبرو عالم يمرا تلك امباير يزان دل تدرغو انبارو لانت ستحالو سيوت رسول امين سراقه مشرك نو كافر نو بالله ايامن ነገር ግን ከነብዩ ሰለላሁ ዐለይሂ ወሰለም ምን ስት ከላሚ ከንግግራቸው እነተኝነት የተነሳ አመናቸው ሷቅ መቶ ግመል ቃል እየተገባለት ባይን የሚያየው በእጅ የሚሰጠው ግመል ይያለ ያላየውንና ገና እሱም ደንግጧል እኮ ነብዩ ሰለላሁ ዐለይሂ ወሰለም ኪስራ ኢብኑ ሁርሙዝ ያ መሐመድ አላችሁ ምታወራው ስለ ኪስራ ኢብኑ ሁርሙዝ ነው ከነዛ ደካማ ቁረይሾች መደበቂያ ፈልገው ተደብቀው ይሄዱ ያሉ የሸሹ ያሉ ሰው ስለዓለም ታላቅ ኢምፓየር ድል አድርገን ያን ጊዜ አንባሩ ላንተ ይሆናል ሲሉት ታስቡት ያይቆ ግን ከነብዩ ንግግር እርግጠኝነት የተነሳ ሱራቃ ማመናቸው مرحبا يا رسول الله قال كده انقبالني አላችሁ ሻሉት رسول الله የኪስራ አንባር ለሱራቃ ኢብኑ ማሊክ ነው ብሎ ሰይድና አቡበከር ሲዲቅ ዋስትና ሰጡ በነብዩ ሀያት ኪስራ አልተከፈተም በሰይድና አቡበከር ዘመን ኪስራ አልተከፈተም በዑመር ዘመን ነው ኪስራ የተከፈተው ያን ጊዜ ሱራቃ ኢብኑ ማሊክ እስልምናን ተቀብሏል አርጅቷል እድሜው ገፍቷል ዑመር የኪስራ ገናኢም ተመልሶ መስጊድ ሲገባ መጀመሪያ የጠየቁት ማን ነው አይነ ሱራቃ ኢብኑ ማሊክ ነው ያሉት ሰይድና ዑመር ረዲየላሁ ሱራቃ ኢብኑ ማሊክ ይታላ ሱራቃ ኢብኑ ማሊክ እድሜው ገፍቷል መጣ ነብዩ የሰጡህን ቃል ኪዳን ስጠኝ ይሄው ደሞ አንባራህን ተረከበ ሲሉት መስጊዱ ሁሉ የነብዩ ንቡዋአትን ቢጥኡ ሆኖ አላህ ብዙ ነገርን ተህቂቅ ያደርጋል ያ ኢኽዋ ባለቤት አለው ይሄዲ ዛሬ ላይ እኛ እንደሰው እዚሽ ምድር ላይ سنኖር የኛ ሚና ምንድነው የኛ ድርሻ ምንድነው እኛ ምን ወጣው ነገር ምንድነው ነው የኔና ያንተ አበርክቶ የኔና ያንተ ስጦታ ለኔና ለዲናችን
ያስቀመጥነው ትንሽ ነገር ምን አለ? ምንድነው የሰጠነው የሚለው ነው መሰረታዊ ጥያቄ። ዛሬ ላይ እየታየም ያለው ይሄ ነው። እንድንሆንም የተፈለገው ይሄ ነው። ሰይድና ኢማም አቡ ሐኒፋ ረህመቱላህ አለይ አላህ ስራቸው እንደላቸውና ስለ ነብዩ ባለደረቦች ሰሃባዎች ረዲየላሁ ዐለይሂም ያነሱ እነሱም ሰዎች ናቸው እኛም ሰዎች ናቸው ነገ የመል ቂያማ ጀነት ጋር የነብዩ ጎረቤት ለመሆን በኸይር ስራ እኛም እንጋፋቸዋለን ነበር እኮ ሚሉት ረሱላህ ሰለላሁ ዐለይሂ ወሰለም ጋር የነብዩ ጎረቤት ለመሆን እኛም እንጋፋቸዋለን ይላሉ የነሱን ፈለክ ተከትለን የነሱን ስራ ሰርተን የነሱን መንገድ ይዘን ይዘን ከኛ የሚፈልገው ይሄው እንደ እስላም ቀብራችን የምንገባው ለራሳችን ነው ትልቁና እኔ ሱብሃንአላህ በጣም ከሚገርሙኝ የሰው ልጅ ሁለት ቦታ ላይ የሚጸጸታል የመጀመሪያው ጸጸቱ ሞት ሲመጣ ሞት ሲመጣ ያለው ጸጸት ሰከራተ ሞት ላይ ሲደርስ ሰው ልጅ ይጠይቃል አይደል لو لا اخرتني الى اجل قريب فاصدق كونم يلي سو لج ايي جنزب نغر اسبوت زاري تطالتن تكاكدن امانه بلتن زمدنا ناطفتن وندماماچنتن تسن على اغباب بزو نغر نسبسبال لمن طلنوا لمن هيدو جنزب بزوچاچن اكو منفاو لنيا ادلم اكو يازنوم جنزب اكو كنيا انيا منالبات 100 عامت مي بيسطر لي انورن ميچل كذا مياسالفن نغر الله من نچنقو لتولد نو ادل ያን ደሞ ቤትም ማርገን ዋሽተን ቀጥፈን አምጥተን ነው ለዛው ለቁጣት እኮ የሚመጣው ልጅ እኔ እናንተ በምንም አይነት መልኩ ያመጣነው እንገዘ ምን እንደሚያደርገው ደሞ አናውቅም እኮ አላህ መቼም ሷሊህ ልጅ ይሰጠው ኸይር ሰርቶበት አንዳንድ ጊዜ የሚገርመው ነገር የገንዘብ ባህሪ አንተ በምንም አይነት መንገድ የሰበሰብከውን ገንዘብ ዋሽተን ቀጥፎም ሰርቆም ይሆናል ሰው አላህ ሷሊህ ልጅ ከሰጠው አባት በሰበሰበው ገንዘብ ልጁ ኸይር ሰርቶበት ጀነት ይገባል አባት በሰራው ገንዘብ አላህ ዘንድ ይጠየቅበታል ወይም ጀሃነም ይወርድበታል ለዚህ እኮ ነው እኛ ምን ለፈው ለዚህ ነው የሰው ልጅ መጀመሪያ ሞት አፋፍ ላይ ሲደርስ የሚጸጸተው لولا اخرتني الى اجل قريب فاصدق واكون من الصالحين ምን በኋላ ነው صالح ሆናለሁ ሶላት ሰግዳለሁ ሐጅ ሐጃለሁ አይደለም እኮ እንደው ትንሽ ልም ይብሰጠ ጌታ እንደው ይሄን ገንዘብ ሰድቄው ኸይር ሰርቼበት ለእስላማዊው ለተቸገሩ ለልጄ ለመስጊድ ገንብቼ ምናምን ነው በቃ ይሄ ነው ትልቁ የሰው ልጅ ሞት አፋፍ ላይ ሲመጣ የሚጸጸትበት ገንዘቡ ነው ለዛ ነው ዛሬ መስራት የሚገባል ለዛ ነው ዛሬ በሪዳ ነፍሳችን ጋር ታግለን አላህን ፈልገን አኺራን ሽተን ያንን ነገር ለመውጣት ምን ለፈው ለተጎዱ ወገኖቻችን ለተቸገሩ ወንድሞቻችን በእኛ ዘመን ለተዋረደው ወይም ደግሞ ክብር ለተነፈገውና በተለያየ አይነት መልኩ አደጋ ለደረሰበት መሳጅድና የእስልምና ህልውና ለሆነው ቁርአናችን እኛ መቆም ካልቻልን ማን ይቆማል ان انا لا حمل تولد كو ያስፈልጋል እኔ ያለሁ የሚል እኔ በዚህ ጊዜ ይሄንን ክስተት ነው ያየነው ይሄ ግን ጅምር ነው እንደ እስላም አላህ Subhanahu Wa Ta'ala ሲፈጥረን ለሰው ዘር መፍትሄ አርጎ የፈጠረን ህዝቦች ነን ለአንድ دین ለአንድ ማህበረሰብ ለምናምን ለሰው ዘር ነን ስለ ሰው የሚጨነቅ ማንነት የምታውቁት ታሪክ ነው አይደል ሰይድና ዑመር ኢብኑ አብዱል አዚዝ ኸሊፈቱል ኻሚስ የሚባሉት በዱንያ ላይ እኮ ያስተዳደሩት 2 አመት ከ6 ወር ነው 30 ወራት ብቻ ነው መሪ ሆኖ የቆዩት ለምንድን ነው አሚራል ሙእሚን የተባሉት አሚራል ሙእሚን ከአራቱ ኸሊፋዎች በኋላ እኮ ሌሎች መሪዎች መጥተዋል በእስልምና ታሪክ ውስጥ አይደለም በትፋቅ العلماء ሙአርኺዎቹ የተስማሙበትና በጋራ ስምምነት አምስተኛው ኸሊፋ ተብሎ ሲያሜ የተሰጣቸው ዑመር ኢብኑ አብዱል አዚዝ በመናቸው ነው በአድላቸው ነው በፍትሃቸው ነው በሰሩት መልካም ስራ ነው በ30 ወራት ዓለም ላይ ፍትህን አስፍነው ለሰው ዘር መፍትሄ ይሆኑት አይደለም ለሰው ልጅ ለእንስሳ ተስፋ ይሆኑት ከባህሪን የመጣ የዘካ ገንዘብ ነው አይደለም ዑመር ኢብኑ አብዱል አዚዝ ገንዘቡን ለተቸገሩ ሙስሊሞች ሲጥሷቸው የተዘገረ ሙስሊም የለም አሏቸው የሙስሊሞችን ጦር ከመቸውም በለጠ አደራጁ ሲሉት ከመቸውም በላይ የተደራጀ ጦር ነው ያለን አሏቸው ያላገቡ ወጣቶች ካሉ ዳሩበት ጥቂት ናቸው ተዳሩ ገንዘቡ ግን ብዙ ነው ምንድነው ያሉት በእኛ አስተዳደር ግዛቱ ስለሚኖሩ ሙስሊም ላልሆኑ ወገኖች ክርስቲያንና አይሁዶች እዳ ካለባቸው ወዳቸውን ክፈሉላቸው አሉ። የነሱም እዳ ተከፈለ ገንዘቡ ተረፈ አሏቸው። غنائمو እየመጣ ነው። ዘካው እየተሰበሰበ ነው ከተለያየ ቦታ ይመጣል። ስለዚህ ምን አሉ ዑመር ኢብኑ አብዱል አዚዝ የተለያየ የህል ዘርግዙና በየቦታው በየተራራው ላይ አዋፋት እንዲመገቡ በትኑት ከሙስሊሞች ርዝቅ አዋፋት ይመገቡ ነው ያሉት። ስለሰው አይደለም። እዚህ ነው ለዚህ ነው ኢማን የሚባለው የሙእሚን መገለጫው
ነቢ መሐመድ ሰለላሁ ዐለይሂ ወሰለም ተራራ ላይ ቆመው አይደለም ሀዛ ጀበሉ ኡሁድ ጀበሉ ምን አልጀና ይሕቡና ንሕቡሁ ኮነ ያሩት ረሱል ሰለላሁ ዐለይሂ ወሰለም የሁር ተራራ የጀነት ተራራ ነው ይወደናል እንወደዋለን አሉ ረሱል ሰለላሁ ዐለይሂ ወሰለም ድንጋይ ማፍቀር የሚችል ጉዑዝ ነገር ማፍቀር የሚችል ልብ ያለው ነው ሙእሚን ማለት ኢማነትኛ ነው ታዲያ እንዴት በዚህ ዘመን የኛ ወንድሞች ተጎድተው አልቅሰው ተከፍተው ተገፍተው እንዴት ያስችላል አያስችልም ይሄንንም ደግሞ ትልቅ ማሳያ አይተናል ለዚህ ደግሞ ከማንም በላይ ቀደም እንዳልኩት ኡስታዝም ሲገልጹት እንደነበረው ከማንም በላይ ሊመሰገን የሚገባው አላህ አንድ በዚህ ዘመን ኖረን ለዲን መስራት እንድንችል እድሉን ስለሰጠን ሁለት በዚህ አይነት አንድነት የጋራ ስሜት ኖሮን ባለፈው ቀን እንደ ኮሚቴ ተሰብስበን ስናወራ ጁማአ ቀን በተደረገው አገር አቀፍና ዓለም አቀፍ የሙስሊሞችን የመርዳት የሞጣው እንቅስቃሴ ላይ የሞጣ ሙስሊሞች እንደው ምንድነው ለሙስሊሙ ለዚህ እንደው ለኢትዮጵያ ሙስሊም በምንድነው ውለታ ምን ከፈለው ይያሉ ነው አሉ። እኔ ግን እነሱ አይደለም ውለታ የሚከፍሉን እኛ ነን ለነሱ ውለታ መክፈል የሚገባን። በዚህ ጊዜ ለዲን እንድንኖር አሳይ እረርተውናል ምክንያት ሆናል ምናልባት ሞጣ እኛ ላላሰብነው ለኸይር ምክንያት አላህ አንጥቶታል። ስለዲን እንድንጨነቅ ስለዲን እንድናስብ ስለዋህዳ እንድንሞን ለሙእሚኖችና ለወንድሞች መቆም እንድንችል አሳይቶናል አላህ። እኔ እነሱ ናቸው የሚመሰገኑት እኛ አይደለንም ሐቂቃ። ይሄ ክስተት ምክንያት አድርጓቸዋል አላህ ለኡማው መሰብሰብ ምክንያት አድርጓቸዋል። አናቅም አላህ ኸይር ከየት እንደሚያመጣ መነሻው ከየት እንደሚሆን። ስለዚህ ሁሉም በዚህ ሂደት ውስጥ በተደጋጋሚ እናገራለን በዚህ ሂደት ውስጥ የሆነ ቡድን አሸናፊ የሆነ ቡድን ክሬዲት የሚወስድ የሆነ አካል መጅሊስ ምናምን ፉላን አይደለም። በዚህ ሂደት ውስጥ ቅድሚያ የሚመሰገነው አላህ ነው። ከዛ በመቀጠል ይሄ ኡማ ነው ክሬዲቱን የሚወስደው። የዚህ ኡማ ታሪክ ነው ይሄ እንቅስቃሴ። የሆነ ቡድን የሆነ ግለሰብ የሆነ አካል አይደለም የሆነ መዝሃብ አይደለም። ይሄ ኡማ ሀይ መሆኑን ያሳየበት በነብዩ ኡማ ሌላ ተስፋ እንድናደርግ እድል የተሰጠበት ታሪካዊ አጋጣሚ ነው። ለዚህ ደግሞ አላህ ልናመሰግን ይገባል። ሐቂቃ ቀላል እንዳይመስላችሁ ዛሬ የተበደሉ ዓለም ላይ ያሉ ወገኖቻችን ወንድሞቻችን አስባቸውና መረዳዳት ሳይቻሉ ከጎናቸው መቆም ሳይቻሉ ዓለም በሰለጠነበት ዘመን በሁሉ አላግባብ ሲገፉ ሲገደሉ ሲታሰሩ ሲወድቁ ግን ሌላው ዓለም ተኝቷል ገፍላ ላይ ወድቋል። ይሄ ሁኔታ ያለ ለወገን እኮ እንደመድረስ ከጎን እንደመቆም ለተበደሉ ሰዎች አለኝታ ከመሆን የበለጠ ምን ነሰራል? ነብዩ መሐመድ ሰለላም በሐዲስ እንደገለጹት እኮ አላህ አይደለም ሐዲሱ የወንድሙን ክብር ለመመለስ የተንከሳቀሰ ሰው አላህ ከሱ የጀሃነም ሰዓት ይከላከልለታል እኮ ነው ያሉት ረሱል አሚሳ ሰለላም ኢርዱ ክብሩ። እኔ አንድ ነገር ተናግሬ ማስረዘም አልፈልግም ሰዓቱም ስለገባ ብዙ ጊዜ ከሚሰሙኝ ራሳችን እንድናይ ከሚያደርጉን ይሄ የሙዕተሲም ቢላህ ታሪክ ሙዕተሲም ቢላህ በኢማም አህመድ ኢብኑ ሐንበል رضی الله عنه ታሪክ ውስጥ የራሱ የሆነ መጥፎ ገጽታ ያሳለፈ ታሪክ ያለው ሰው ነበር በሙስሊሞች በአባሲዎች ኸሊፋነት ዘመን። የሙተሲም ቢላህ ኢማም አህመድ ላጠፋው ጥፋት አውፉ እንዲሉት ያደረገበት ግን ያ ጀልድ እንዲደረጉ ብዙ ነገር እንዲከፍሉ ያደረጋቸው ሰው ኢማም አህመድ ሂደው አውፍታ እንዲያደርጉለት ያደረጋቸው አንድ ታሪካዊ ተግባር ፈጽሟል። አሙሪያ የምትባል ከተማ ላይ አይሁዶች አንድ ሙስሊም ሴት ክብሯን ይደፍሯታል ሂጃቧን ይነጥቋታል የለበሰችውን ሂጃብ ያላገጡ መጫዋጫ አድርገው ሂጃቧን ይነጥቋታል ምናምን ሲያረጓት አለቀሰች። ክብሯን የተነካው እስልምናዋን የተደፈረው የጮኸችው ወእስላማ ወሙተሲማ ወእስልምናዬ በዚህ ዘመን ያለው ኸሊፋ ሙተሲም ቢሰማልኝ ኖሮ ያረች አለቀሰች። ይሄንን አኽባር የሰማ አንድ ሰው ባግዳድ ላይ ሄዶ ለሙስሊሞቹ ኸሊፋ አልአባሲ መሆኑን ለሙተሲም ቢላህ ሙተሲም ቢላህ ነገረው። አንዲት ሴት ተደፈረች ክብሯ ተነካ ሂጃቧ ተጣሰ ዋ ሙተሲባ ብላ ሰረከታ አለው ጮኸች ሙተሲም ቢሰማልኝ። ሙተሲም ቢላህ ኸበር ሲደርሰው ከተቀመጠበት ተነሳ ይላሉ والله امرأة المسلمة لأنصرنك ይላሉ አንቺ ሙስሊም ሴት والله ረዳሻለሁ ብሎ ነው የተነሳ። ጦር አዝምቶ 15000 ጦር ይዞ አሙሪያን ከተማ ተቆጣጥሮ እነዛን የደፈሩትን ድል አድርጎ ከተማው ላይ ያቺን ሴት ፍለጋ ገባ። ሙተሲም ቢላህ የታለቻች ሴት ነው ያለው ተፈልጋ መጣች። የሙስሊሞች ኸሊፋም እንደበረ ያላት በዛ ሰዓት ጂኢና ሊአጅሊኪ ነው ያላት ላንቺስ እንል መጣናላት።
ያ የመታተን ክብሯን ያዋረዳትን ሂጃባን እንጠቃጥሰው እንዲመጣ ተደረገ እንዳዋረደሽ ህዝብ ፊት አወርጀዋላት ያቺ ሙእሚን ሴት ግን ነበር ያለችው አላህ መን الاسلام الافم القدره እስልምና እየቻሉ ይቅር ማለትን አስተምሮናል እኔ ለአላህ ስል ይቅር ብየው አላህ አለች ነገር ግን ለኔ ክብር ይሄ በቃኛል አለች ለአንዲት ደካማ ሴት ብሎ መልስ ሊሰጥ የሚመጣ የሙስሊሞች መሪ ይሄ ብቻ ይበቃኛል ክብር ነበር ያለችው ዛሬ ዓለም الاسلام ላይ ፍልስጤን উመቱ الاسلام ወሙተሲማ ይላል ሙተሲማ ይላል ሰራካት የኡማ ጩኸት የኡማ ድምጽ የማህበረሰብ ጩኸትና ለቅሶ ሰምቶ መልስ መስጠት እድል ነው የኢኽዋ አላህን ተመሰግኑ ለማመስገን ይገባል ብዙ የተበደሉ ብዙ የተገፉ የኛን እርዳታ የኛን ዱዓ የኛን ድጋፍ የሚፈልጉ ብዙ ወገኖች አሉ እዛ ድረስ ነው ተሻግረን ማሰብ ያለብን ስለዚህ ይሄን ስሜትኛ ውስጥ ያለ የነብዩ উመት አሁንም በኸይር ነው ያለ አሁንም እድለኞች ነን ስለዚህ አላህን ለማመስገን ይገባናል የተደረገው ተግባር ሐቂቃ የትክክለኛ እስልምና መገለጫና የሙስሊሞች የሙእሚኖች ማሳያ ተግባር ስለሆነ ይሄንን አላህ ኢኽላስ እንዲሰጠን አላህ እንዲቀበለን አላህ የበለጠ መስራት እንድንችልና አንድነታችን እንዲያጠነክርልን ዱዓ እናድርግበት መቼም የአንድ ስራ መቀበሉ መገለጫ ምንድነው የሚሉት ለማዎቻችን ደዋም ነው አይደለም መዘውተር በዛ ተግባር ላይ መቀጠል ያን ተግባር የህይወት አካል አድርጎ መኖር ተከታታይነት ስራዎችን መስራት ነው እነዚህ ጅምር አርገን እናስባቸው በጋራ የሰራ ነው እንደ ታሪክ እመኑ አንድ ነገር እኔ አንድ ትልቅ ባለ ሀብት ጋር ሳወራ አንድ ነገር አለኝ ወንድማችን ምን አለኝ ኡስታዝ እኔ በትልልቅ ቴሌቶኖች ላይ በተለያየ በዚህ ሀዲክ ስርዓት ውስጥ ብዙ ቴሌቶኖች ላይ ተገኝቻለሁ አለኝ ብዙ የገንዘብ መሰባሰቢያ ፕሮግራሞች መንግስት ሳይገባበት ትልልቅ ባለ ሀብት ተለይቶ ሳይጠራበት በአጠቃላይ ማህበረሰብ ይሄን ያህል ብር ሲሰበሰብ ምናልባት እንደ ኢትዮጵያ ለመጀመሪያ ጊዜ ሊሆን ነው ምነው ያለ አላሁ አክበር አይታሰብ በዛሬ ሁለት ተቅሪበን ወደ 170 ሚሊዮን ብር ካሽ ገብቷል ትናንትና ማታ እስከ ምሽቱ ድረስ ወደ 160 ሚሊዮን ምናምን ብር ነበር ገቢ የነበረው ካሽ የገባ ማለት ነው ከተነየተው ውጭ ያሉት ያልመጡት ገንዘቦች ይያሉ ይዘን ኦልሞስት 200 ሚሊዮን እየተጠጋ ነው ከዚህም በላይ መሆን እንዳለበት እናምናለን እኔ ከብሩ በላይ የሆነ ነገር ግን ታሪክ መስራት ተችሏል በዚህ ኡማ አንድነቱን ያሳየበት መስራት እንደሚችል የገለጸበት እንኳን አይደለም ለሙስሊሙ ኡማ ለዚች ሀገር መፍትሄ መሆን የሚችል ማህበረሰብ እንዳላ ሳይቷል ሚታዘዝ አንድ ባንድ አካል ምንቀሳቀስ ያለምንም ቅድመ ሁኔታ ሊላህ ብሎ ራሱን መስጠትና ገንዘቡን ማውጣት የሚችል ማህበረሰብ አይተናል ይሄ ለኛ ክብር ሁሉ ጊዜ ምንዚህ ነው ሙስሊሞች ለዚች ሀገር ተስፋ እንጂ መቼም ስጋቱ ነው ያቁም በዚህ እርግጠኞች ነው አላሁ አክበር የዚች ሀገር አሁንም ተስፋ ብንሆን እንጂ መቼም ስጋት አንሆንም ለሌሎች ወገኖች መቼም ስጋት የሆንበት ታሪክ የለም በዚች ሀገር ላይ ሙስሊሞች ተገፍተዋል ተረግጠዋል ብዙ መከራ አይተዋል በዚህ ኢትዮጵያ ታሪክ ውስጥ በብዙ መንግስታቶች ውስጥ ዛሬም ግን ቅምን በቀልን አይደለም ያሳየው ያሉት ይቅርታን አውፍታንና መረዳዳትን በተግባር መቆምን ያሳየንበት ታሪካችን ስለሆነ አላህን እናመስግን ወደ አላህ የበለጠ እንቃረብ መቼም ሁሉ ጊዜ ኸይር ሲበዛ ምን ጎራበት ምን ፎከስበት አይደለም የበለጠ ሹክር بنናረግበት የበለጠ ዝቅ ምንልበት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዛ ሁሉ መከራ በኋላ ነው አይደለም ከዛ ሁሉ ፈተና ከዛ ሁሉ ትግል ከዛ ሁሉ መገፋት በኋላ መካ ድል አድርገው ሲገቡ አንገታቸውን በቅሏቸው ላይ ሰብረው ነው የገቡት አይደል ዝቅ ብለው አላህም ደግሞ ጉዳዩን ባለቤት ራሱ ወሰደው اذا جاء نصر الله والفتح ارجع ورأيت الناس يدخلون في دين الله افواجا ባለቤቱ አላህ ነው ከአላህ እርዳታውና ነስሩ በመጣ ጊዜ ያለ ነው አዎ ሐቂቃው እሱ ከሱ ባይመጣ በዚህ አንድነት ባንኖር ይሄንን የሚሰሩ ዑለሞች ኢማሞች ዱዓቶች ባይኖሩ ማህበረሰባችን ይሄን ስሜት የኔ ጉዳይ ነው ብሎ ባይሰባሰብ እንዴት ይሆናል ይሄን ቀልብ መሰብሰብ የሚችል ጌታ ደግሞ አላህ ብቻ አላህ ለናመሰግን ይገባል የተደረገው ትልቅ ተግባር ነው በዚህ ተግባር ላይ የቆሙት ወገኖች ሁሉ ወንድሞች ሁሉ ክብር ይገባቸዋል ይሄንን የሰራነውን ስራ አላህ Subhanahu Wa Ta'ala ለአኺራችን እንደው ለጀሃነም የሳት መከላከያ ጋሻ እንዲያደርግልን አላህ ዘንድ ላንተ ስንል ዲኑ ሲነካ ቁርአን ሲደፈር መስጂድ ሲነካ ውስጣችን አልችል ብሎ ላንተ ብለን ያደረግነው ነው ብለን አላህ ጋር ምን ቀረበበት ስራ እንዲያደርግልን ሁላችንም እንለምን ለውጭ ያለችን ብለን ምን ቀረበበት ስራ እንዲሆንልን እንመኛለሁ የተደረገው ትልቅ ተግባር ነው ላደረጋችሁት ሁሉ ለተደረገው ሁሉ አላህ የበለጠ መስራት ምን ይችላልበትን እድል እንዲሰጠና አመሰግናለሁ እንግዲህ እዚህ መስጊድም ላይ በጣም ከፍተኛ ገንዘብ እንደተሰበሰበ እስካሁን በሰማነው መረጃ ሪፖርቱን ዝርዝር ሪፖርቱን ወንድሞች ተጣሉ
ከሰባት ሚሊዮን በላይ እንደገባ ነው የነገሩን ያሉት ወንድሞቻችን። አሁን እንኳን ስመጣ እኔ እዚህ የዘገየሁት አንዲት እናት ከባንክ ቤት 110 ሺህ ብር አውጥተው በእጅ ሰጥቼ ይዘህ ትገባለህ ብለው እየጠበቅን ነበር። ኮኔክሽን አስቸግሯቸው ሐቂቃ ህዝብ በመንድነው ውለታው የሚመለሰው በመንድነው ሊመሰገን የሚችለው አላህ ነው ሱብሃነ ወተዓላ ከፋይ አላህ ይክፈል ለዚህ ማህበረሰብ አላህ ይብለጥ እንግዲህ ማናፍርበት ከዚህ በኋላ በዲናችን እንዲሁ ማንዋረድበት ማንሽ ተማቀቅባት ኢትዮጵያ ለሁሉም እኩል ዜጎች ነጻነት ፍትህ የተከበረባት ሀገር እንድትሆን በዚሁ አጋጣሚ ለፍትህ ለነጻነት ለእኩልነት ሲሉ ከኛ ጎን የቆሙ ወገኖች ሁሉ ክብር ይገባቸዋል በሙስሊም ማህበረሰብ ስም እናመሰግናቸዋለን። ይሄ የኛ ግዴታችን ነው። መልካም ለሰሩ ነብዩ ሰለላሁ ዐለይሂ ወሰለም አቡ ሙክታር ኢብኑ ሂሻም ልክ ነቅደ ሰሂፋ ላይ ያ 3 ዓመት ተጣለው ማዕቀብ እንዲቀደድ ትልቁን ስራ የሰራው አንድ ሰው ነበር አይደል? አቡ ሙክታር ኢብኑ ሂሻም መስለኛል። ያን ተግባር በመፈጸሙ በድር ላይ እሱን ካገኛችሁት እንዳትገሉት ኮን ያርቶ ይሳለ ሊዋጋ እንኳን መጥቶ ለምን የዛ ነቅደ ሰሂፋ ላይ ውለታው አለብን አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ የዙልም እና የግፍ ስምምነት መካ ላይ የተለጠፈ ስምምነት እንዲቀደድ ምክንያት ስለሆነ እሱን ካገኛችሁት እንዳትገሉት አሉ ረሱል ሰለላሁ ዐለይሂ ወሰለም። ውለታው አለብን መልካም የሰሩ ሰዎችን ልናመሰግን ለሰሩት መልካም ነገርና ላደረጉት መልካም አቋም አላህ ሂዳያ እንዲሰጣቸው በመልካምነታቸው እንዲቀጥሉ እኛም የታዘዝነው በዚህ መልካም መንዋኗር መሆኑን ልናሳይ ይገባናል የሚል መልእክት ነው። አውፍ በሉኝ ስለዘገየው ያው በጣም ደስተኛ ነኝ ሐቂቃ። በተለይ ደግሞ ዛሬ ከረጅም ጊዜ በኋላ የባዩሽ ጀማ በብዙ ነገር እናቃችኋለን። ባለፉት 7-8 ዓመታት በነበረው የሙስሊም ማህበረሰብ እንቅስቃሴ ትግል ውስጥ ትልቅ ዋጋ የከፈለ ከፍተኛ የሆነ ዛሬ አልሐምዱሊላህ የዛ የልፋታችሁ ውጤት ቢያንስ በጅምር ደረጃ የተሻለ መጅሊስ እንዲመጣ ምክንያት ሆኗል። እነሻ አብዱ ሰላምን አመጣተናል የበለጠ መስራት እንዲችሉ እነሱ ደግሞ የተሻለ ተክተው የተሻለ ተቋም መስርተው እንዲሄዱ አማና እንዳለባቸው የበለጠ አማናቸውን እናጠረክርበት ጊዜ ላይ ነው ያለነው። ጠንካራ ተቋም ከኖረን የበለጠ መስራት እንደምንችል ትልቅ መልእክት ተላልፏል ለመጅሊሱ። መሪ ካገኘ ህዝቡ እንደሚመራ ለዲኑ ጠበቃ የሚሆን መሪ ከመጣለት ከጎኑ እንደሚቆም ስለዲኑ የሚታገሉ መሪዎችን ሀዮቱን መስጠት የሚችል ህዝብ እንዳለ የባዩሽ መስጊድ ህዝብ ምስክር ስለሆነ ጀዛኩሙላህ ኸይር ነው ብለው ቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።